ሰላም ውድ ቻናላችን ቤተሰቦች እንኳን በደንብ መጣችሁ። በዛሬው ቪዲዮ ደግሞ ምንም ስለ ሲንጉላር እና ስለ ፕሉራል ነው። እንዴት ነው ሲንጉላር ምን እናቀው ፕሉራልስ ምን አረጋው እንዴት ነው እና አሁን ላይ ምንድነው የምንጨምረው የሚለውን በስፋት እናያለን። ስለዚህ ባለፈው እና አሁን ምን ማለት እንደሆነ አይተናል። ዛሬ ደግሞ ያንን ነው እንዴት ነው ሲንጉላር እና ፕሉራል ምን አረጋው የሚለውን ነው። በዚህ ጋር አሁን በዚህ ዘርፍ ያስቀምጥኳችሁ እዚህ ጋር እንዳለ ሲንጉላር ናቸው። እንዴት አወቀን? ሲንጉላር ላይ ሁሌ ኤም ወይን አን እንጠቀማለን ማለት ነው። ስለዚህ አንድ ናውን ሲንጉላር ነው የምንለው ከፊቱ ኤ ወይም አን ሲኖር ነው፣ ወይም ደግሞ እኛ ኤ እና አን ስናስቀምጥ ሲንጉላር ወይም አንድ ነገር ነው ማለት ነው። ሲንጉላር ማለት አንድ ነገር ነጠላ ማለት ነው። ስለዚህ አ ሪንግ ስንል አንድ ሪንግ ወይም አንድ ቀለበት እንደሆነ ማወቅ አለብን። አ ዶግ ስንል አንድ ውሻ ብቻ አንድ ዶግ ሪፈር ማድረግ እንዳለብን ማወቅ አለብን ማለት ነው። አ ቲቸር ሲል አንድ አስተማሪ ብቻ ነው እየጠቆምን ያለ ነው። አን አፕል ሲል ደግሞ አንድ አፕል ወይም አንድ ፖም ብቻ ነው። አን ኤክስ ሲልም ደግሞ አንድ እንቁላል ነው ማለት ነው። ስለዚህ እነዚህ ሲንጉላር ናቸው፣ አንድ አባ ብቻ ናቸው ወይም አንድ ፍሬ ናቸው ማለት ነው። ኤና አንን ለምን ተለያየ? ባለፈው ቪዲዮ ላይ ተናል ኤን መጠቀም ያለብን ናውኑ ሲጀምር ኮንሶናንት ሲሆን ነው። አንን መጠቀም ያለብን ደግሞ ናውኑ ሲጀምር ቫውል ነው። ስለዚህ ያንን ያላያችሁ ካላችሁ ድጋሚ ሄዳችሁ እዩ። ከዛ ይቀጥላል ነው። ስለዚህ የክፍል 3 ነው። ስለዚህ ጋር ደግሞ ስንመጣ ፕሉራል ናቸው ማለት ነው። እዚህ ጋር ኤ ሪንግ ብለናል አንድ ሪንግ ነው። እዚህ ጋር ደግሞ ቱ ስንል ሁለት ሆነ ማለት ነው። ስለዚህ ፕሉራል ነው። ፕሉራል ማለት ሁለት ወይም ከዛ በላይ ወይም ከአንድ የበለጡ ነገሮች ፕሉራል ይባላሉ። ስለዚህ ቱ ካለ የግድ ሁለት ነው ማለት ነው። ሁለት ደግሞ ፕሉራል ስለሆነ ሪንግ ብቻ እንልም ኤስ እንጨምርበታል ማለት ነው። ሪንግስ ፕሉራል አረግ ነው። ስለዚህ ፕሉራል ስናረግ ኤስ እንጨምራለን፣ ሌላም ኤስ እንጨምራለን። እሱ ደግሞ እንዴት እንደሆነ አሁን አሳያችኋለሁ። መጀመሪያችን እንጨርስ። ኤ ዶግ ይላል፣ አሁንም አንድ ዶግ ማለት ነው። ስለዚህ እዚህ ጋር ደግሞ ስሪ ይላል፣ ሶስት ከአንድ የበለጠ ነው። ስለዚህ ፕሉራል ነው፣ ብዙ ነው። ስለዚህ ዶግስ ኤስ እንጨምራለን ማለት ነው። እዚህ ጋር አ ቲቸር ነበር፣ አንድ አስተማሪ ብቻ ነበር። እዚህ ጋር ፋይቭ ሲል አምስት ሆነ። ስለዚህ ቲቸር ላይ ኤስ እንጨምርና ቲቸርስ እናደርገዋለን ማለት ነው። እዚህ ጋር አን አፕል አንድ አፕል ነው። እዚህ ጋር ፎር ካለ አራት ሲሆን ብዙ ነው። ስለዚህ ፕሉራል ምን ስናደርገው አፕልስ ኤስ እንጨምራለን ማለት ነው። እዚህ ጋርም አን ኤግ ይላል፣ አን ኤግ ብቻ ወይም አንድ እንቁላል ብቻ ነው። እዚህ ጋር ሲክስ ሲል ስድስት ሆነ። ስለዚህ በዛ ማለት ነው ፕሉራል እናደርገዋለን። ስለዚህ ኤስ ብቻ መጨመር። ስለዚህ ከናውኖች በፊት ከስሞች በፊት አን እና ኤ ካሉ ሲንጉላር መሆኑን መረዳት አለባችሁ። ኤ ወይም አን ስናደርገው አንድ ፍሬ ብቻ ነው ወይም አንድ አባ ብቻ ነው ሪፈር እያደረግን ያለን። ስለዚህ ሲንጉላር ነው። እዚህ ጋር ደግሞ ስንመጣ ቱ ሁለት ወይም ከዛ በላይ ከአንድ የበዙ ነገሮች ደግሞ ፕሉራል ናቸው። እነሱን ደግሞ ኤስ እንጨምርባቸዋለን። ኤስ ብቻ ለምንጨምረው እዚህ ጋር ደግሞ እንደምታዩት ኢኤስ እንጨምር ነው። ለምን የሚለውን እስቲ እናያለን። ባስ ይላል ነው። እዚህ ጋር አንድ ባስ ነው። ኤ ቦክስ ይላል፣ አንድ ቦክስ ወይም አንድ ሳጥን ብቻ ነው። ኤ ዋች ይላል፣ አንድ ዎች ብቻ ነው። አ ኪስ ይላል፣ አን አክስ ይላል ማለት ነው። ስለዚህ እነዚህ በቀላሉ ሲንጉላር ኖሮ ማወቅ እንችላለን ማለት ነው። ወይ ኤ ወይ አን አለ ማለት ነው ከፊታቸው። ስለዚህ አሁን ቱ ባስስ ነው የምንለው። ካያችሁ ኢኤስ ነው የምንጨምረው። ኢኤስ እዛ ጋር ኤስ ብቻ ነበር የጨመርነው ትዝ ካላችሁ። እዚህ ጋር ኤስ ብቻ ነው የጨመርነው። እዚህ ጋር ግን ኢኤስ ነው የጨመርነው። ቦክስ አለ፣ ትሪ ቦክስስ፣ ስሪ ሲል ሶስት ሆነ ማለት። ስለዚህ ፕሉራል ማድረግ አለብን። ናውኑ ላይ ኢኤስ ጨመርን። ዎች ፎር ዎችስ ፎር ሲል ፕሉራል ማድረግ አለብን። ስለዚህ ዎችን ዎችስ አረግ ነው። ኪስ አለ፣ አንድ ብቻ ነው። እዚህ ጋር ፋይቭ ሲል ደግሞ በዛ ማለት ነው፣ አምስት ሆነ። ስለዚህ ኪስስ ኢኤስ ጨምረን ፕሉራል አረግ ነው ማለት ነው። እዚህ ጋር አናክስ ይላል፣ አንድ አክስ ብቻ ነው። እዚህ ጋር ሲክስ አክስስ። ስለዚህ እንደ ኢየሱስ እዚህ ጋር ደግሞ የጨመር ነው ኢኤስ ነው። ቀደም እዛ ጋር ኤስ ነው። ስለዚህ አንድ ናውን ፕሉራል ለማድረግ ወይ ኤስ ወይ ኢኤስ ነው የምንጨምረው። ስለዚህ እንደዚህ ከተሰጠናውን ሪንግ ማለት አንድ ሪንግ ብቻ ነው። ሪንግ እስካለ ደግሞ ሁለት ወይም ከዛ በላይ ናቸው ማለት ነው። ስለዚህ እንዴት ነው የምንለየው? ኤስ ነው የምንጨምረው ኢኤስ ነው የምንጨምረው? ምክንያቱም አሁን ቱ ሪንግስ ላይ ኢኤስ አንጨምርም፣ ቦክስስ ላይ ደግሞ ኤስ ብቻ አንጨምርም። ስለዚህ እዛ ጋር ኤስ ነው የጨመርነው፣ እዚህ ጋር ደግሞ ኢኤስ ነው የጨመርነው። ለምን እንደዛ ሆነ? ልዩነቱን የቱን ጋር ነው ኤስ የምንጨምረው የቱ ጋር ነው ኢኤስ የምንጨምረው የሚለውን እስቲ እናያለን። እሺ አሁን ለምን እንደሆነ እንደዛ እናያለን። እዚህ ጋር ቸርች ይላል። ቸርች የሚያልቀው በምንድን ነው? በሲኤች ነው። ስለዚህ ይህንን ፕሉራል ስናደርገው ኢኤስ ነው የምንጨምርበት ማለት ነው። ቸርችስ።
እዚህ ጋር ብራሽ ስታዩ SH ነው የሚያልቀው ስለዚህ ES ጨመርንበት Fox የሚያልቀው በX ነው ስለዚህ ES ጨመርንበት ስለዚህ Dress የሚያልቀው በደብል SS ነው ስለዚህ Plural ስናደርገው ES ጨመርንበት ማለት ስለዚህ ብዙ ጊዜ ናውኖች Plural ስናደርጋቸው የምንጨምረው S ብቻ ነው ES የምንጨምረው መቼ ነው ስለዚህ እንደሳያችሁ አንደኛ ናውን ወይም ስሙ በCH የሚያልቀው ወይ በSH የሚያልቅ ከሆነ ወይ በX ወይ በደብል S የሚያልቅ ከሆነ ES እንጨምራለን እንጂ በሌላ የሚያልቅ ከሆነ ለምሳሌ እዚህ ጋር በጂ ነው ያለቀው እዚህ ጋር በጂ ነው ያለቀው እዚህ ጋር በአር ነው ያለቀው እዚህ ጋር በኢ ነው እዚህ ጋር በጂ ነው ስለዚህ እዚህ ጋር SS ብቻ ነው የጨመርነው ማለት ነው ሌሎችም ፊደሎች ከሆነ የሚያልቀው S ነው የምንጨምረው ሁሌ ES የምንጨምርባቸውን አሳየዋችሁ በCH በSH በX እና በSS የሚጨርስ ከሆነ ብቻ ነው ES የምንጨምረው ስለዚህ አሁን ልብ በሉ በሌላ ናውኑ ስሙ ማለት ነው ያው ናውን ማለት የሰው ስም የቦታ ስም ማንኛውም place or person any name ናውን ብለናል እና ያለፈው ቪዲዮ ላይ ማስቀምጠናል ሄዳችሁ ተመልከቱት ስለዚህ ናውኑ እዚህ ጋር church ነው ናውኑ የሚያልቀው በምንድን ነው መጨረሻ ቃሉ በCH ነው የሚያልቀው ስለዚህ በCH ካለቀ ብራሽም በSH ነው ያለቀው ፎክስም በX ነው ያለቀው ድረስም በSS ነው ያለቀው ስለዚህ በእነዚህ የሚያልቅ ከሆነ ናውን ስም መጨረሻው እነዚህ ከሆኑ ሁሌ ከነዚህ በኋላ ES እንጨምራለን ማለት ነው churches ES brushes ES foxes ES dresses ES አድርገን እንቀጥልባቸዋለን ማለት ነው ሌላ ደግሞ exception ወይ ደግሞ ለየት የሚሉት ምንድን ነው እዚህ ጋር ለምሳሌ ብዙ ቃሎች በኦ የሚጨርሱ ለምሳሌ ፎቶ እዚህ ጋር ፎቶ S ብቻ ነው የምንጨምርበት ፎቶ ካለ S ነው ብዙ በኦ የሚጨርሱ S ነው እዚህ ጋር ግን ሶስቱን ደግሞ ማየት አለባችሁ ፖቴቶ ቶሜቶ እና ቮልኬኖ ካለ ES ነው የምንጨምረው ማለት ነው ሁሉም በኦ የሚያልቁ S ነው የሚገባባቸው ሶስቱ ብቻ ግን ES ነው የሚወስዱት ማለት ነው ስለዚህ በቀላሉ እስካሁን አወራነው ስተቀለልላችሁ ምንድነው ናውኖች በሙሉ ኤስ ነው የሚወስዱት ከነማ ውጪ ስካላችሁ ቀደም እንዳሳያችሁ ከሲኤች ኤስኤች ኤክስ እና ኤስኤስ ከነዚህ መጨረሻቸው እነዚህን ከያዘ ውጪ እንዳለ ኤስ ነው የምንጨምርባቸው ኦንም ጨምሮ ኤስ ነው የምንጨምረው ከኦ ደግሞ መጨረሻቸው ሆኖ እነዚህ ኤክሰፕሽን ናቸው ለምሳሌ ፖቴቶን potatoes s አጨምርበትም es ነው የምጨምርበት tomatoንም on s አጨምርበትም es ነው የምጨምርበት volcanoን volcanoን es አጨምርበት es ነው የምጨምረው እንጂ s አንጨምርበትም ስለዚህ ብዙዎቹ ናውኖች የሚያልቁት በየትኛውም ይሁን s ነው የሚገባበት ከነ ch ከsh ከx ከss እና o መጨረሻቸው ሆኖ ከነዚህ ከpotato ቶሜቶ እና ቮልኬኖ በስተቀር ሁሉም ኤስ ነው የሚገባው ስለዚህ ለማያዝም ቀላል ነው ሶስቱ እንዲዛላችሁ ፖታቶ ያው ድንች ነው ቶሜቶ ቲማቲም ነው ቮልኬኖ ያው እሳተ ገሞራ ነው ከነዚህ ውጪና መጨረሻቸው ch sh x እና ss ከሆነ ውጪ ሁሉም ፕሉራል ስናረጋቸው ኤስ ነው የሚወስዱት እነዚህ ብቻ ናቸው ኢኤስ የሚወስዱት ማለት ነው ስለዚህ ይሄን ካየን ቀለል ያለች ፈተና እንፈተን መተናል እንግዲህ አሁን እዚህ ጋር መለየት ያለብን ሲንጉላር ነው plural ነው ወይ plural ስኮነ ምንድነው የምንጨምረው s ነው የምንጨምረው es ነው የምንጨምረው singular ካልሆነ ደግሞ እንዴት ነው የምናደርገው የሚለውን አብረን ነው የምናየው ማለት ነው ስለዚህ የመጀመሪያው two book ነው two book ይላል ስለዚህ two ካለ ሁለት ነው ማለት ነው ሁለት ማለት ደግሞ plural ነው ማለት ነው ስለዚህ plural ለማድረግ book-ን ምንድነው የምንጨምርበት s ነው es ነው የምንጨምርበት s ነው የምንጨምርበት ምክንያቱም የሚያልቀው በk ነው በነዛ ላይ አልቀም በCH በSH በX እና በSS አላለቀም ወይም ደግሞ ፖቴቶ ቶሜቶ እና ቮልካኖ አይደለም ስለዚህ S ብቻ ነው የምንጨምርበት ማለት ነው ሁለተኛ ላይ እንሂድ 3 class 3 ስለዚህ ፕሉራል ነው ማለት ነው ስለዚህ ክላስን እንዴት ነው የምናስተካክለው ደብል SS ነው የሚያልቀው ስለዚህ S እንጨምራለን 3 classes ይሆናል ማለት ነው እንጂ 3 ክላስ S ብቻ አንጨምርም ምክንያቱም የሚያልቀው በSS ነው ልብ በሉ ላዮን አለ ይሄን ምንድን ነው የምንጨምርበት ምንም አንጨምርበትም ምክንያቱም አ ነው ያለው
ኤ ነው ስለዚህ ኤ ወይም አን ካለ ሁሌ ሲንጉላር ነው ማለት ነው ስለዚህ ኤ ላይውን ባዶን ይቀመጣል ማለት ነው እንዴ እንዳለ ትክክል ነው ምንም አናስተካክለው ማለት ነው እንደነዚህ የተሳሳተ ነገር የለውም አይስተካከለም ማለት ነው 6 hat 6 6 ነው ስለዚህ ፕሉራል ነው ለማስተካከል ምንድነው እናደርገው ምን እንጨምር s ነው es s ነው እንጨምረው ምክንያቱም ch ማለለም sh ማለለም x ማለለም double s ማለለም እዚህ ያመጣን 7 march 7 7 ነው ስለዚህ 7 march አይባልም ምን ፕሉራል ማድረግ አለበት ስለዚህ ምንድነው s ነው es ነው እናስገባው ማለት ያለባችሁ መጨረሻውን በመረም ያልቀም በCH ስለዚህ በCH መልክ ከሆነ ES ነው የምንጨምረው 7 matches ይሆናል ማለት ነው 1 bat 1 bat ይሄ ፕሉራል ነው ሲንጉላር ነው ሲንጉላር ነው እና አን አልተጠቀመም ግን እንዴት ሲንጉላር ሆነ 1 ነው የሚለው 1 ስለዚህ 1 ማለት ደግሞ ሲንጉላር ነው 1 bat ስለዚህ ምንም አንጨምርም ማለት ነው bad ይሆናል ማለት ነው ስለዚህ በቀላሉ እንግዲህ CH SH X እና SS ከሆነ ESን ጨምራለን ፖታቶ ቶማቶ ቮልካኖ ከሆነ ደግሞ አሁንም ESን ጨምራለን ከዛ ውጪ ያሉት በሙሉ S ብቻ ነው ፕሉራል ስናረጋቸው ስለዚህ የዛሬ ነበረን ቪዲዮ እንግዲህ ይሄን ይመስላል ይሄ ክፍል 3 ነው ክፍል 2 እና ክፍል 1 ያላያችሁ ካላችሁ ተመልሳችሁ ማየት አለባችሁ ቻናችን አዲስ ሆናችሁ ካላችሁ ሰብስክራይብ ማድረግ እንዳረሱ ላይክ አርጉ ኮሜንት ስጡ ሼር አርጉ በሌላ ቪዲዮ እስከምንገናኝ እንግዲህ ሰላም ነው።